የስፍራ የሚገኘው በአፋር ክልል ገቢረሲ ዞን አሚበሪ ዳአር ነው። ከጊዜያት በፊት የሰዎች እርሻና መኖሪያዎች የነበሩበት፣ አሁን ላይ ግን የአዋሽ ወንዝ ወደ ጎን ሰብሮ መውጣቱ ሁሉን እንዳልነበር አድርጎታል። በአካባቢው የጎሳ መሪ የሆኑት ሙሳ አቅሊ አዋሽ ብዙ ጉዳት ማድረሱን ይናገራሉ። የአዋሽ ወንዝ በህብረተሰቡ ላይ እያደረሰ ያለው ጉዳት ከአቅም በላይ ሆኗል። የክልሉ መንግስት አስፈላጊውን ድጋፍ ቢያደርግልንም ወንዙ ባደረሰብን አደጋ ምክንያት ተፈናቅለንበት ከነበረው ቀያችን ዳግም እንድንመለስ ግን አልቻልንም። የአዋሽ ወንዝ በተለያዩ በአፋር ክልል ውስጥ በሚገኙ የተፋሰሱ አካባቢዎች ላይ ጉዳቶችን እያደረሰ ይገኛል። ይህኛው ደግሞ የአዋሽ ወንዝ የመጨረሻው ማረፊያ የሚገኝበት የአፋምቦ ወረዳ ነው። በወረዳውም በተመሳሳይ የእርሻ መሬቶችን ከመውረር አንስቶ ሰፊ ጉዳቶችን አድርሷል። የእርሻ መሬት እንዳለ በውሃ ተሸፍኗል። ሁለተኛ ደግሞ ቤታቸውን ቀይካቸውን በሙሉ ተፈናቅሏል ማህበረሰቡ። ሶስተኛ ደግሞ እርሻውን መገኘት የነበረባቸውን እርሻ ላይ ያገኙ አልቻሉም። 500 ምናምን ሄክታር በሙሉ በውሃ ተሸፍኗል ማለት ነው። እነዚህ በአዋሽ ተፋሰስ ውስጥ የሚገኙ የህብረተሰብ ክፍሎች ታዲያ በአዋሽ የሙላት ወቅቶችና መንገዱን ለቆ በሚወጣባቸው ወቅቶች ከሚያደርሰው ጉዳት የሚታደጋቸውን ይሻሉ። የአፋር ክልል ውሃና ኢነርጂ ቢሮ ኃላፊ አህመድ ሻሚ የአዋሽ ወንዝ ጋር ተያይዞ የሚከሰተው ችግር ከክልሉ አቅም በላይ መሆኑና የሌሎች እገዛ እንደሚያስፈልገው የተናገሩ ሲሆን ከወንዙ ጋር ተያይዞ የተለያዩ ስራዎች ግን እየተሰሩ መሆናቸውን ያነሳሉ። በክልሉ አቅም ሊሰራ የሚችል አይደለም። የአዋሽን በሙሉ ማስተካከል የሁሉም ርብርብ ይጠይቃል። አሁን በዓለም ባንክ ደረጃ ወደፊት ታስቦ ከገንዘብ ሚኒስቴር ከውሃ ሚኒስቴር ጋር ተያይዞ ፕሮግራም እንደተያዘ ነው። ወደፊት ያው ይሰራል ተብሎ እስከዛው ግን የውሃና ኢነርጂ ሚኒስቴር ከአምና ጀምሮ ጊዜያዊ የኤመርጀንሲ ስራዎችን እየሰራልን ነው። በተለይ ገዋኒ ላይ ጥሩ ስራ ሰርቷል። አምና በአይሴታም ላይ አሁን ብዙ ቦታዎች በቃ ሰብረው የነበሩ ቦታዎች ተዘግተዋል አምና። አሁን ግን በተለይ በየአመቱ ስለሚጨምር አሁንም ቢሆን የኤመርጀንስ ስራዎች እየተሰሩ ሪሶርስ እያፈላለጉ በጣም ብዙ ስራዎችን ይፈልጋል። በተለያዩ የክልሉ አካባቢዎች ተዘዋውረው ወንዙ እያደረሰ ያለውን ጉዳት የተመለከቱት የውሃና ኢነርጂ ሚኒስትር ሀብታሙ ይተፋ በበኩላቸው ቀደም ብሎ ስራ መጀመሩን የተናገሩ ሲሆን በአፋር ክልል በአዋሽ ወንዝ ተፋሰስ ላይ የተለያዩ ስራዎችም በቀጣይነት እንደሚሰሩ ገልጸዋል። በየአመቱ ችግሮች ይከሰቱ ነበር። ዛሬም ያየነው እሱን ነው። የባለፈው አመት ባነሳ በዚህም ጊዜ ሳይሆን በጣም ረፈድ ብለን ነው የጀመርነው። በተወሰነ ደረጃ ችግሩ ለመቀነስ ችለናል። አሁን ግን ቀደም ብለን የጀመርንበት ዋና ምክንያት በዚህ በሁለት ወር ጊዜ ውስጥ የማሽን ክራይ ካገኘን በኋላ በራሴ ነው የምንሰራው። ምክንያቱም በጨረታ አድርገን በኮንትራክተር ለማስገባት አሁን ባለው ደረጃ ግልጽነቱን ለመነጋገር አቅም የለንም፣ ባጀትም የለንም ማለት ነው። ሶ ሊኖር የሚችል በተለያየ ድጋፍ እየፈለግን ማሽኖችን በመከራየት ከላይ ጀምረን ክሪቲካል ቦታ የምንላቸው ባለፈው ያየናቸው ነገላሎ እነ ገዋኔ አካባቢ ከፍተኛ ችግር የሚያስፈልጋቸው ቦታ፣ እነ ዱሌስታ የሚባሉ ቦታዎች ላይ አሁን ደግሞ ዛሬ እዚህ ዱብቲ አካባቢ ያየ ነው። በሙሉ ወንዝ የማስፋት ስራ የወንዝ አመራር ስራ ስንሰራ የሚመጣውን ጎርፍ ችግር እንቀንሳለን። ይሄ ሁለት ወር በማይሞላ ጊዜ ውስጥ ወደ ስራ እንገባለን ብለን ነው የምናስበው። በአፋር ክልል ከአዋሽ ወንዝ በተጨማሪ የሎጊያ ወንዝና ሌሎች የውሃ አካላት የሚያደርሱትን ጉዳት ለመቀነስ የተለያዩ ስራዎች እንደሚሰሩም ተገልጿል።